የምናወራው መጽሐፍ እያወራን ያለን መጽሐፍ ይሄ ነው። ይህ መጽሐፍ ነው በጣም ሲምፕል፣ ምንም ፕሮፓጋንዳ የተወሰነ ይኖረዋል። የአሜሪካ ፖለቲክስ አለው ትንሽ፣ ብዙ አይባልም ግን የጀስት የራሳቸው ፕራይድ ነው። ታትስ ግድ ደስ ይላል። ምንድነው የሜክዩር ቤድ ነው የሚለው፣ አልጋህን አንጥፍ ወይም አልጋሽን አንጥፊ ነው የሚለው። እና ይሄ አልጋህን አንጥፍ ወይም አልጋሽን አንጥፊ የሚለው 10 ቻፕተር ያለው መጽሐፍ ነው። ከአስሩ ቻፕተር 4ቱን ከበር አድርገናል። የመጀመሪያው አልጋህን በማንጠፍ ጀምር ቀንህን ነው የሚለው። የመጀመሪያው አልጋህን በማንጠፍ ቀንህን ጀምር ይላል። ከዛ ሁለተኛው ደግሞ ይካናት ጎ ኢት አሎን፣ ብቻህን ወይም ብቻሽን የምትሄጁ ነገር አይደለም፣ የሰው ልጅ እገዛ ያስፈልጋል ወይም ያስፈልግሻል የሚል ነው። ሁለተኛው ቻፕተር ማለት ነው። ሶስተኛው ደግሞ ኦንሊ ደ ሳይዝ ኦፍ ዮር ሀርት ማተርስ፣ የልብህ ትልቅነት ወይም የልብህ ሳይዝ ወይም የልብህ መጠን፣ ልባምነትህ ነው ወሳኙ። ቁመትህ፣ የሰውነትህ ቆዳ ቀለም፣ የመጣህበት ማህበረሰብ ሁሉ እንደዛ እንደዛ አይነት ነገር አይደለም። ዋናው ልቦናህ፣ የልባምነትህ ነው በጣም ትልቁን ቦታ የሚይዘው። ልባምነትህ ነው ትልቁን ቦታ የሚይዘው ይላል። ከዛ ቀጥሎ ህይወት ፌር አይደለም፣ ህይወት የሚያዳላ ወይም ደግሞ በምንፈልገው መንገድ የምናገኘው አይደለም። ህይወት አስቸጋሪ ነው። አስቸጋሪ በጣም የተወሳሰበ ቢሆንም ወደፊት ተጓዙ። ወደኋላ የምትመለሱበት ምንም ምክንያት ሊኖር አይገባም። ወደፊት በመጓዝ ነው ህይወትን ማቅለል የሚቻለው ይላል። ከዛ ዛሬ ደግሞ ከዛ ቀጥሎ ያሉት ሙሉን ቻፕተሮች ከበር እናደርጋለን። ሰፋ ያለ ቢሆንም በተቻለ መጠን አጠር አጠር ለማድረግ ሞክራለሁ። አምስተኛው ምዕራፍ ወይም ቻፕተር ፋይቭ ላይ እንጀምራለን። አምስተኛው ምዕራፍ ምንድን ነው የሚለው? አምስተኛው ምዕራፍ ምንድን ነው የሚለው? ፌለር ካን ሜክ ዩ ስትሮንግ ይላል። ውድቀት ወይም ሽንፈት ጠንካራ ያደርጋችኋል፣ ጠንካራ ያደርጋችኋል የሚለው ያጠነክራችኋል የሚለው በፌለር ውስጥ በፌለሪቲ ውስጥ ወይም በውድቀት ውስጥ በመውደቅ ውስጥ ጥንካሬ ይመጣል። በመውደቅ ውስጥ አዳዲስ ኦፖርቹኒቲ ወይም አዳዲስ እድሎች ይፈጠራሉ። መውደቅ በራሱ ልምድ የምንቀስምበት አንዱ መድረክ ነው። የሰው ልጅ ወድቅ ያለው በሚል ከወደቀበት ሆኖ ማልቀስ፣ ከወደቀበት ሆኖ ሌሎች እጣቱን ጠቁሞ እነንትና ናቸው ይሄ ነው መቀነት አወላድፎ ነው ጭቃው አደናቅፎ ነው ምናምን ማለት ሳይሆን እንደገና ተነስቶ መሄድን ይጠይቃል ነው። ስለዚህ ያጠነክራል ይላል። እንደውም የተለያዩ ነገሮችን እዚህ ጋር ይጠቅሳል እና ዓለምን ወይም ዙሪያችን መቀየር የምንፈልግ ከሆነ በፍጹም በፍጹም በዙሪያችን ያለውን ትዕይንት በዙሪያችን ያለውን ግርግር መፍራት የለብንም ነው የሚለው። ለዚህ እንደ ምሳሌ የሚያስቀምጠው በሲል ትሬኒንግ ማለት ነው። የዚህን መጽሐፍ የጻፈው ሰው ዊሊያም ኤች ማክሬቨን የሚባለው ሰው የአሜሪካን ሀገር የስፔሻል ፎርስ ማለት ነው ሲል የሚባላል የነሱ የዛ ሜምበር የነበረ በኋላ ላይም ሊደር የሆነ ሰው የሲል ትሬኒንግ ላይ ያጋጠመውን ፈተና ያጋጠመውን ነገር በሙሉ መሰረት አድርጎ የጻፈው መጽሐፍ ነው። እና የሲል ትሬኒንግ ወይም ስልጠና በሚሰጥበት ቦታ ምን ይላል? የስዊሚንግ በዲ ወይም ደግሞ ለዋና አጋር አብሯችሁ የሚዋኝ ሰው አብሯችሁ ይመደብላችኋል። አንድ ተጨማሪ ሰው፣ ሁለት ሁለት ጥንድ ጥንድ የሆኑ ነው የሚዋኙት። ዋናው ደግሞ በጣም ቀዝቃዛ ውሃ፣ በጣም ኃይለኛ ሞገድ ባለበት ሰዓት፣ ሻርክ የበዛበት ቦታ ላይን ዋና የሚዋኙት ስልጠናው እዛ ላይ የሚሰጠው እና ማክሬቨን እና የእሱ ማክ የሚባል ጓደኛ አለው። ከእሱ ጋር ብዙ ጊዜ ስትራግል ያደርጋሉ። ቶሎ አይጨርሱ ቶሎ ስለማይጨርሱ አሰልጣኙ ሁሌም ነው የሚጮህባቸው። እናንተ ኦፊሰር ሆናለሁ የሲል ቲም ኦፊሰር የሲል ቲም ሜምበር ሆናለሁ ብላችሁ ነው የምታስቡት? ባታስቡት ነው የሚቀረው። እናንተ ሁለታችሁ ለዚህ የተፈጠራችሁ ለዚህ የተሰራችሁ አይደላችሁም ብሎ ይጮህ። በጣም ነው ሀራስ የሚያደርጓቸው አሰልጣኞቹ፣ ይጮህባቸዋል። ለዚህ አልተፈጠራችሁም እናንተ አትረቡ። በጣም ሌዚ ናችሁ፣ ሰነፍ ናችሁ። ለምን? ሰዓት የሚመደብ ሰዓት አለ። ዋናውን ለመጨረስ አኮምፕሊሽ ለማድረግ የተመደበላቸውን ሰዓት ብዙ ጊዜ በዛ ሰዓት መጨረስ አይችሉም። ሁለቱ ማለት ነው በጣም ስትራግል የሚያደርጉት እና ሁለታችሁ የቲሜት የሌሎቹ ቲሜቶቻችሁ የክላስ የስልጣኝ ጓደኞቻችሁን
إمبارس يا رجاتو يا سفرات فاتشو متأرس بعلم شالات يلا عسلت أني أشيء شو باتشوال عندو مسكون درس عند سامن تندعنا سرفايف سلا رجاتو يمان سامن سلا كوياچو الدلني أنا شو لاتشو you are lucky عند سامن تراسو سلا دكامي سلا أزيو سلا كوياچو سلا تبار راتشو لاتشو إن مني لاتشو المتأرس علي ولتاتشو يسركس ويميتين تميتالاتشو يزان الليست وميزان زرزر وستقباتشو لاتشو سركس مبالو بتاعه ماسك أيامي ترينينج يترينينج قاطر من دون ما يدرجوا ترينينجون فيل سيادرجو وين بساعات ساعات روسو سكر وين بدهم بساعة كالسرو سركس ليسوس تقبل ما رت عند سلطان كات الرسبوا على وان نون ترينينج توات كات الرسبوا على كساعات بوا على لهول الساعات يكالستينك متتعطى في سلطانة ما نو ترينينج يتلايو بوشا بوش مش كموثنا قرب بقى سوون نتاتشو دقق سكيل درس መጥፎነቱ ምንድነው ትሬኒንጉን ጨርሰው ያንን ድጋሚ ሁለት ሰዓት ኤክስትራ ከሰሩ ነገ ሰውነታቸው ስብርብሩ ነው ቀጣይ ያለውን ትሬኒንግ መስራት አይችሉም ስቲል ያ እንደገና ወደ ኋላ መቅረታቸው አይቀርም አሁንም ያንን ሊስት ይገባሉ ይሰራሉ ወደ ኔክስት ዴይም እንደዛ ይሆናል ኔክስት ዴይም እንደዛ ይሆናል መጨረሻ ላይ በጣም ብዙ እንትን ካሉ በኋላ ይሄ ነገር በጣም ብዙ እንደ ካጨናነቃቸው በኋላ ምን ይላል እንደው ውድቀት ዋጋ ያስከፍላል ይላል መውደቅ ማለት ጠንክሮ አለመስራት ዴይ ባይ ዴይ ስሞል ባይ ስሞል ራስን እያሻሻሉ ትንሽ በትንሽ እያሻሻሉ ጠንክሮ የሚፈልገው ደረጃ ላይ አለመድረስ አምሯችን ታፋ ለማድረግ ወይ ማለማጠንከር የሚያመጣው ጣጣ ምንድነው ሁለት ተጨማሪ ሰዓት ከሌሎች ጓደኞቻቸው ይልቅ ተጨማሪ ሰዓት ይሰራል በሚቀጥለው ቀን በጣም ከመድከማቸው የተነሳ እንደገና ላግ ያረጋሉ እንደገና ወደ ኋላ ይቀራሉ አሁንም ሌላ ሁለት ሰዓት ይሰራሉ ግን at the end of the day ምን ፈጠረላችሁ ያ ጥንካሬ ኤክስትራ ከጓደኞቻችሁ በላይ ጠንካራ የሆነ ስራ እንዲሰሩ አደረጋችሁ ተመልከቱ እንግዲህ ፌል አድርገው ነው የተቀጡት ያ ቅጣት ግን ምንድነው የፈጠረላችሁ ቅጣት ቢሆንም ክሉ ጥንካሬን ያመጣላችሁ ነው ኤክስትራ ኤፈርት ያበጁ ነው ስንቶቻችንን የሆነ ነገር ስንወድቅ ጊቭ አፕ ምናረጋው ኩዊት ማድረግ እኮ በጣም ኢዚ ነው ለብዙ ሰው ነገር ግን የወደቅንበትን ፌል ያደረግንበትን ፕራይሱን ከፍለን ወደ ቀጣዩ ለመሄድ ምን ያክል ጠንካራ እንዲያደርገን እንሰራለን ዳትስ ኤ ፖይንት ትልቁ ቁም ነገር ይሄ ስንቶቻችንን ውድቀታችን ወደ መልካም እድል ምንቀይረው ስንቶቻችንን ሽንፈታችን ወደ መልካም እድል ምንቀይረው ኢጓችን ከማከክ ይልቅ ወደ መልካም እድል ቀይረን ወደፊት ምን ጓዘው ስንቶቻችንን ይሄንን በደንብ አርጋችሁ ማሰብ ያለባችሁ የህይወት ቁም ነገር ነው እነዚህ ሰዎች አድሚራል ማክሬቨን እና የሱ ጓደኛ ማክ ምንድን ነው ያደረጉት ፌል አደረጉ ላግ አደረጉ ትሬኒንግ ላግ ስላደረጉ ቅጣት ተቀጡ ቅጣቱ ምንድነው የሁለት ሰዓት ኤክስትራ ትሬኒንግ መስራት አለባቸው ኤክስትራ ኤፈርት ማስቀመጥ አለባቸው ያ ግን ቅጣትም ቢሆን በሚቀጥለውም ቀን እንደገና ላግ እንዲያደርጉ ቢያደርጋቸውም ግን አክሙሌት ያደርግና ኮምፓውንድ አድርጎ ጥንካሬን ይሰጣቸዋል ጠንካራ እንዲሆኑ ያደርጋቸዋል ከዛ ምን ይላል መሰላችሁ የሰርከሱ የትይንቱ ሳይክሉ ቀጥሎ መጨረሻ ላይ ሌላ ትሬኒንግ በሚሰጣቸው ጊዜ ጨርሰው ተመለሱ ከዛ ልክ አሰልጣኞቻቸው እንደሚሏቸው እነሱ ጨርሰው ከቢቹ ዳር ሲደርሱ ጌት ዳውን እንደሚሏቸው መጀመሪያ በተለይ የሚቀጡ ከሆነ ጌት ዳውን እንደሚሏቸው ፑሽ አፕ ማለት ጌት ዳውን ብሏቸው በጣም ደክሟቸዋል ፑሽ አፕ ሊሰሩ መሬት ላይ እንደተኙ ጓደኞቻችሁን አሳፈራችኋቸው ይላል በጣም ማይረባ ስሜት እንዲሰማቸው ማይረቡ እንዲሆኑ አደረጋችኋቸው እና ደንግጠዋል በቃ አሁንም ድጋሚ ከሳምንት በኋላ ነው ደንግጠው ፌል አደረገን ብለው ማለት ነው መጨረሻ ላይ ግን ምን አላላቸው ዌል ደን ጓደኞቻችሁ ገና በቃላሉ ማልተመለሱ ያ ኤክስትራ 2 ሰዓት በቀን በእያንዳንዱ የቀን ህይወታችን ማለት ነው 2 ሰዓት የምንፈልገው ነገር ላይ አንድ ሰዓት ሊሆን ይችላል 2 ሰዓት ሊሆን ይችላል ስትሪክት ሆነን ኤክስትራ ኤፈርት ብናሳይ at some point ያ ነገር ኮምፓውንድ አድርጎ ተደራርቦ ውጤታማ ነው የሚያደርገው ይቀይረናል ሰዓታችን ኤክስትራ ጨምረንበት ማለት ነው ለምሳሌ ማንበብ የምትፈልጉ ከሆነ
አንባቢ መሆንና ህይወታችሁን መቀየር የምትፈልጉ ከሆነ በየቀኑ 30 ደቂቃ ወይም አንድ ሰዓት እኔ መጻፍ ሊሆን ይችላል ይጠቅማል ብላችሁ ያሰባችሁት መጻፍ አንብቡ። በቃ ስትሪክት መሆን ዲሲፕሊንድ መሆን ማንበብ ማንበብ ስትጀምሩ ህይወታችሁ እየዳበረ አምሯችሁ የበለጠ እየበለጸገ ይሄዳል። አምሯችሁ እውቀት አኩሙሌት ያደረገ በራስ መተማመናችሁ እየጨመረ አድማሳችሁ እየሰፋ ይሄዳል። ህይወታችሁ ይቀየራል። ስለዚህ በምንም አይነት መልኩ ማለት ነው 2 ሰዓት 1 ሰዓት በቀን መስጠት ምን ያክል ውጤት እንዳለው ከማክሬብና ከማክ ታሪክ ትረዳላችሁ። አሰልጣኞቻችሁ ምን እንደላላችሁ ጓደኞቻችሁን አሳፈራችኋቸው። መጀመሪያ ማሳፈራቸው ነበር በመጥፎ ጎን። አሁን ግን እነሱ ዳሪ ኢምብረስድ ከናንተ በኋላ በመሆናቸው ሊደርሱባችሁ ባለመቻላቸው እኛ በህይወታችን ምን ያክል ኤፈርት ምን ያክል ጥረት ነው በየቀኑ እናደርገው ህይወታችን ለመቀየር ምን ያክል ጥረት ነው የምናደርገው? ይሄንን በደንብ አርጋችሁ መያዝ ያለባችሁ ነው። ምክንያቱም በህይወት ውስጥ የተለያየ ትይንት ያጋጥመናል፣ የተለያየ ችግር ያጋጥመናል፣ የተለያየ ስትራግል ያጋጥመናል። ሁልጊዜ ፌል ስናደርግ ወይም ውድቀት ሲያጋጥመን ምን ከፍለው ዋጋ አለ? ገንዘብ ሉዝ ልናደርግ እንችላለን። የምንወዳቸውን ሰዎች ከህይወታችን ልናጣቸው እንችላለን፣ ሊወጡብን ይችላሉ። ራሳችንም ያለንን ሰልፍ ኢስቲም ያለንን በራስ መተማመን በራስ መነቃቃት ሁሉ ነገር ልናጣ እንችላለን። ነገር ግን ያንን ፌል ያደረግንበትን ለማሻሻል 1 ሰዓት 2 ሰዓት 3 ሰዓት 4 ሰዓት ሊሆን ይችላል ኤክስትራ ኤፈርት ማድረግ አለብን፣ ወይም ደግሞ ተጨማሪ ጥረት ማድረግ መቻል አለብን፣ ተጨማሪ ሙከራ ማድረግ አለብን። አእምሮስ ካለን ድረስ መድረስ ማንችልበት ምንም ቦታ ምንም ነገር ስለሌለ ያንን ማድረግ ተገቢ ነው። ይሄንን ማሰብ አለባችሁ። ምክንያቱም እነዛ ፌለር ምንላቸው ነገሮች ወይም ደግሞ ውድቀት ምንላቸው ነገሮች ካስተማሩ እና ወደ ጥንካሬ ምንቀይራቸው ከሆነ ሁልጊዜም ቢሆን ማለት ነው የፈለገ በጣም አስቸጋሪ የህይወት በጣም ፈታኝ የህይወት ችግር ቢያጋጥመን ያንን የህይወት ችግር ማናልፍበት ምንም ምክንያት የለም። በጣም ጠንካራ ሰውነት ጠንካራ ቆዳ ጠንካራ ምሮ ነው ነው አለማምደን ነው ለራሳችን እንዳለማመድ ነው። ፍርሃትም ድፍረትም ሁሉ ነገር እንዳለማመድ ነው። ባለማመድ ነው መጠን በለመድ ነው መጠን ነው ምንይድ። ስለዚህ እያንዳንዱ የሚያጋጥመን ውድቀት፣ እያንዳንዱ የሚያጋጥመን ፈተና፣ እያንዳንዱ የሚያጋጥመን ችግር ከጀርባው ወደ እድል የምንቀይርበት አማራጮች እንዳሉ ሁልጊዜ መርምረን ያንን ይዘን ወደፊት መጓዝ አለብን። ማክሬቨን በ1983 ተባሮ ነበር። የተባረረው ምንድነው? በቪየትናም ጦርነት የነበሩ የኔቪ ሲል መሪዎች የሚያደርጉት ማነው የትሬኒንግ ስታይል ምናምን ሁሉ ነገር ጥሩ አይደለም፣ ትንሽ ለውጥ ያስፈልጋል ብሎ ሐሳብ በማቅረቡ እነዛ ሰዎች ደግሞ ለውጥ አይፈልጉም። በየመስሪያ ቤታችን ለውጥ የማይፈልጉ ብዙ ሰዎች አሉ። በህይወታችን ለውጥ የማይፈልጉ ወደፊት መራመድ የማይፈልጉ ሰዎች ኮምፎርታብል የሆኑ ከዛ ከለመዱት ሲስተም መውጣት የማይፈልጉ ሰዎች አሉ። እነዛ ሰዎች ሁልጊዜ ለውጥ እንድናመጣ ከመከረን ስታተስ ኮውን ስትራይክ የምናደርግ ከሆነ እኛን መጉዳት ወይም አባረር ይፈልጋሉ። እሱም እንደዛ ነው ያጋጠመው። እንደውም ለረጅም ጊዜ የተለያዩ ተባሮ ከዛ ሌላ የሲል ቲም ግሩፕ ውስጥ ገባ። እዛ እንደዚሁ ትንሽ ስትራግል አደረገ። መጨረሻ ላይ ግን ኦቨርካም አድርጎ ሊደር መሆን ቻለ። ያንን ነገር ግን ለመወጣት የኔቪ ሲል ትምህርት ቤት የተማረው የሰርከስ ሊስት የሚባለው ትሬኒንግ በጣም ነው የረዳኝ ይላል። ሁላችንም የሰርከስ ሊስት ውስጥ እንገባለን፣ የህይወት ትዕይንቶች ውስጥ እንገባለን፣ የህይወት ችግሮች ውስጥ እንገባለን፣ የህይወት መሰናክሎች ውጣውረዶች ውስጥ እንገባለን። ነገር ግን እነዛ ውጣውረዶች ቴምፖራሪ ፌለሪቲ ማለት ፐርማነንት ዲፊት አይደለም። ጊዜያዊ ውድቀት ማለት ቋሚ የሆነ ሽንፈት አይደለም። እኔ በጣም ብዙ ጊዜ ወድቄያለሁ። በጣም ብዙ ጊዜ የተሸነፍኩ መስሎኝ በጣም ተስፋ አስቆራጭ የሆኑ ነገሮች ውስጥ ገብቼ አውቃለሁ። ነገር ግን በምችለው አቅም ተፍጨርጥሬ እንደገና ወደ ላይ ስትራግል አድርጌ ለመውጣት ሞክራለሁ። ወደፊትም የሚያጋጥመኝ ህይወት ይሄ ነው። በጣም ጌቭ አፕ ያደረኩበት ነገር አጋጥሞኝ ያውቃል፣ ግን እንደገና ሰርቫይቭ ታደርጋለህ። ህይወት እንደዛ ነው፣ ይቀጥላል ህይወት። ስለዚህ በህይወታችን ውስጥ ይህንን መልመድ መቻል አለብን። ምንድን ነው የሚለው ርዕሱ?
ውድቀት ወይም ሽንፈት ጥንካሬን ያስተምረናል ወይም ጠንካራ ያደርገናል። ማክሬበንም ያጋጠመው ነገር ይሄ ነው። ሰርከሱን አቮይድ ማድረግ አትችሉም፣ ወይም ይህንን ትዕይንቱን ማስወገድ አትችሉም ከህይወታችሁ። ነገር ግን አፍሬድ ማድረግ ወይም መፍራት አይጠበቅባችሁም። ፊት ለፊት መግጠም አለባችሁ፣ ትወጡታላችሁ። ዋናው ሜንታል ታፍነስ ነው። አእምሯችን መጠንከር አለበት። አእምሯችን ሶፍት ሲሆን፣ አእምሯችን ምንድነው አቋራጭ መንገዱን መርጦ በቃ መሸነፍና ጌባፕ ማድረጉ የተሻለ ነው ብሎ መሄድ የለበት። እገዛ ካስፈለገ እንኳን እገዛ የምታገኙበትን መንገድ መፍጠር አለባችሁ ነው የሚለው አምስተኛው ምዕራፍ። ስድስተኛው ደግሞ ምን ይላል መሰላችሁ? መገዳደር ዩ መስት ዴር ግሬት ይላል። መገዳደር አለባችሁ። በፍጹም አልሞት ባይ መሆን አለባችሁ። ተጋዳይ መሆን አለባችሁ ነው። አልሞት ባይ ተጋዳይ መሆን አለባችሁ። ዴር የሚለውን ሊትራል አማርኛ ስላላገኘሁለት ነው። አልሞት ባይ ተጋዳይ መሆን አለባችሁ። ፋይት ማድረግ አለባችሁ። ዴር ማድረግ አለባችሁ። በጣም በቃ ሪስክ የሆነ ቻሌንጅ ገጥሟችሁ ያንን ቻሌንጅ በፍጹም ብላችሁ በእሳት ላይ መራመድ በሉ። ያን ያክል ከሬጂየስ መሆን አለባችሁ ነው የሚለው። ከሬጂየስ መሆን አለባችሁ በህይወት ውስጥ። ኦብስታክል ያጋጥመናል በየጊዜው እና ያንን ያጋጠመን ኦብስታክል ከፊት ለፊታችን ኦብስታክሉን እያነሳን መሄድ መቻል አለብን። ኦብስታክሉን ከፊት ለፊታችን ራም እያደረግነው መሄድ መቻል አለብን። አስፈላጊም ከሆነ መዝለል ሊኖርብን ይችላል። አስፈላጊም ከሆነ ተርነራውን እንዳርገን ልናልፈው እንችላለን። ነገር ግን ከተደጋገመ ደግሞ እያነሳን መሄድ ይኖርብናል። ክሪል ማድረግ አለብን። ለዚህ ማክሬበን ያስቀመጠው በገመድ ስላይድ አድርገው የሚወርዱበት ከትልቅ ታወር አለ። ከታወሩ ላይ ወደ መሬት የሚወርዱበት ሲስተም አላቸው። ሲወርዱ እሱ የሚጠቀመው ስትራቴጂ በጣም ስለሆኑ ቀርፋፋ ስትራቴጂ ነው። ያን የሚያደርገው ለምንድን ነው? ሪስክ ለመቀነስ ፍርሃት ስላለበት ያንን ተጠቅሞ ነው እንትን የሚለው። ከዛ ምን ይለዋል አሰልጣኙ፣ ይሄ የመሰናክል ስልጠና አንተን ያሸንፋል፣ ትሸንፋለህ። በጣም የሚንቀላፈፈው ከሌሎቹ ይልቅ ማለት ነው። እና መቀየር አለብህን ሲስተም ቀይረህ ተምዘግዝገ መውረድ መቻል አለብህ። አይ ኖ ሪስክ አለው፣ ግን ዩ ሃቭ ቱ ቴክ ዘ ሪስክ። ሪስኩን ወስደህ ቴክኒካሊ ኤፊሽንቱን መውረድ መቻል አለባሉ። ማክሬበን ምንድን ያደረገው ከአንድ ሳምንት በኋላ በድፍረት እንደምንም ተደፋፍሮ ሰውየው አሰልጣኙ እንደነገረው አድርጎ የራሱን ታይም የራሱን ጊዜ የወሰደበትን ጊዜ አሻሽሎ በደንብ ያንን የመሰናክል ትሬኒንግ ማለፍ ቻለ። እያንዳንዳችን ትንሽ የፑሽ ካገኘን፣ ትንሽ የመነሳሳት ካገኘን መሰናክሉን እያለፍ ነው መሄድ እንችላለን። መሰናክሉን እየጠረግ ነው መሄድ እንችላለን። መሰናክሉ እየተጠረገ መሄድ ይችላል። እና ይሄ ድፍረትን የሚጠይቅ መነሳሳትን የሚጠይቅ ከውስጣችን ያለውን ፍርሃት፣ ከውስጣችን ያለውን ተጠራጣሪነት፣ ከውስጣችን ያለውን ጭንቀት በማስወገድ ሞር ያንን በተስፋና በከሬጅ በድፍረት እና ተስፋ በማድረግ ወደፊት መጓዝ እንችላለን የሚለው እንደ ኤግዛምፕል ያስቀመጠው በ2004 ዓ.ም ኢራቅ ውስጥ ሶስት ሆስቴጆች ተያዙ። ሶስት ሰዎች ተያዙ በአሸባሪዎች። ከዛ በኋላ ብዙ ጊዜ የኔቪ ሲል ስልጠናቸው አላማው ምንድን ነው? ምንም በጣም ሪስኬር የሆነ ቦታ ላይ ድምፃቸው ሳይሰማ ገብተው የሚያስፈልገውን ኦፕሬሽን አድርገው መውጣት ነው። ልክ ቢንላደን እንደያዙት ሌላም ብዙ ነገር ነው የሚያደርጉት። በየሀገሩ ቤዝ አላቸው፣ በየሀገሩ ብዙ ሀገር ቤዝ አላቸው። እና ኢራቅ ውስጥ ሶስት ሄሊኮፕተር የብላክ ሆክ የሚባሉት ሄሊኮፕተሮችን ይዘው እነዛን ሰዎች ሪስክ ለማድረግ ዝግጅት አደረጉና አንድ የሚሊተሪ ሊውተናንት እንደዚህ ሀሳብ አለን፣ እሱ የቲም ሊደር ስለሆነ ሄዶ ሲነግረው አስረዳው። ደግሞ ምንድን ነው ብዙውን ጊዜ የኔቪ ሲል ሬስኪው የሚያደርጉት ወይም ሰዎችን ከታገቱበት የሚያድኑት ማታ ማታ ነው በብዛት እና ያንን ደግሞ ለማድረግ የሞከሩት ቀን ላይ ነው። ለምን? ቶሎ ሙቭ ሊያደርጓቸው ወደ ሌላ ቦታ የሚል መረጃ ስለደረሳቸው ማለት ነው። ደግሞ ቦታው ከከተማ ውጭ ምናምን አይደለም፣ ከተማ ውስጥ ነው፣ መንደር ውስጥ ነው። ሄሊኮፕተሮቹ የሚያርፉበት በጣም የተጣበበ ቦታ ነው። ጣራ ላይ እና ሰፈር ውስጥ ያለ ኮምፓውንድ ውስጥ ነው ማረፍ ያለባቸው። ስለዚህ ሪስክ አለው። አሁን ማክሬበን ስልጠና ላይ የወሰዳት ያቺ ሪስክ መውሰድ የምትለዋ
تريننج እዚህ ጋር ተመጣለች ሪስክ መውሰድ ሄዚቴት ቢያደርግ ወይም ደግሞ ዲሳይድ ባያደርግ ኢንዲሲሽን ውስጥ ቢገባ ባይወስን ኖሮ እነዛን ሰዎች ይወስዷቸዋል አት ሰም ፖይንት ይገሏቸዋል እነዚህ ስንቶቻችንን መወሰን አቅቶን ሪስክ በፈርተን ሪስክ ፈርተን ሪስኩን እንኳን አናጠና ፈርተ ዝም ብለን ብቻ በፍርሃት ኢንቨስትመንት ሳናደርግ ያመለጠን ነገር መማር እየፈለግን ሳንማር ያመለጠን ነገር መጋባት እየፈለግን ሳንጋባ ያቀረንበት የትዳር ህይወት ስንት ነገር ነው ያመለጠን በህይወታችን ሪስክ መውሰድ ባለመቻላችን ማለት ነው ግን እሱ እነዛ ሶስት የታገቱ ሰዎች ማዳን ስላለበት ሶስት ብላክ ሃውክ ሄሊኮፕተር ላክ ሌላ አንድ ተጨማሪ ሄሊኮፕተር ካለ ሆኖ የቪዲዮ እየቀረጸ ላይቭ ማለት ነው ያለውን እንቅስቃሴ ያሳያል ከዛ አንደኛው ሄሊኮፕተር አረፈ ሁለተኛው ሄሊኮፕተር ቀጥሎ አረፈ ከዛ በኋላ አቧራ ተነሳ ኢራቅ ያው ደስት ተነሳ ማየት አልቻለም ግን within a few minutes አንደኛው ሄሊኮፕተር ሊያርፍ ሲል ከቤቱ ግርግዳ ጋር ያለውን የሸክላ ግርግዳ ሲነካው ተበታተነ ሸክላው ማለት ነው የብሪኩ ተበታተነ እና ምንም የሚታይ ነገር አልነበረም visibility almost zero ነበር ግን ሰዎችን በሬዲዮ ነገሯቸው ሪስክ አርገናቸዋል ሁሉም ሰዎች ተርፈዋል ብለው ተመለሱ በ30 ደቂቃ ውስጥ ተመለሱ ያንን ሪስክ ሚሽን አኮምፕሊሽ አረሙ ሪስክ መውሰድ ስለቻለ የሶስት ሰዎች ህይወት መታደግ ቻለ ያ ምንድነው አደጋን መጋፈጥ በመቻሉ ነው ከፊት ለፊት የሚመጣው አደጋ ነው በቃ አውቆታል አደጋ ነው የሱ የሚሊታሪ ቲም ሜምበሮች ኮል ጉድ ይችላል እነዛ ሰዎችም በዛ መሃል ሊጉድ ሊሞቱ ይችላሉ ነበር ግን ይሄ ምንድነው ካልኩሌትድ የሆነ ኤጁኬሽናል የሆነ ሪስክ ነው ወሰደ ሪስክ ወሰደ ከዛ በኋላ በዛ መንገድ እነዛን ሰዎች አተረፋቸው ማለት ነው ህይወት በጣም ውጣውረድ የበዛበትና አስቸጋሪ ነው በጣም ብዙ ሽንፈቶች ወይም ውድቀቶች ሊያጋጥሙን የሚችልበት ብዙ ነገር አለ በየቦታው አለ ነገር ግን ይላል በፍርሃት ሸነፋለሁ ወድቃለሁ ይሄን ትምህርት አልማረውም አልጨርሰውም ይሄን ቢዝነስ ብጀምረው አይሳካልኝም ብለ ከጀመርክ እንዴት ይሳካላል ይሄን ትምህርት አልጨርሰውም እኔ አይገባኝም ካልክ ሊገባ አይችልም እዚህ ሀገር መኖር አልችልም ካልክ ፍርሃት ካለብህ አትችልም መኪና ሃይዌይ ላይ መንዳት ፈራለው አልችልም ገና ሳትነዳው ፈራለው ካልካትችልም አትችልም ብዙ ሰው የሚያጋጥመው ችግር ነው በእንደዛ አይነት ማይንድ ሴት ውስጥ ካላችሁ በፍጹም ምንም መንገድ መሄዳችሁ ነገር ግን ያንን ቀርፋችሁ ማለት ነው መጓዝ መውጣት መቻል አለባችሁ የሚለው ከዛ መውጣት መቻል አለባችሁ ከዛ በላይ ራሳችሁን ከፍ አድርጋችሁ ማየት መቻል አለባችሁ ይሄንን ምንም ፖቴንሻላችሁን ወይም ያላችሁን ክህሎት እምቅ ክህሎት ማሳካት የምትፈልጉ ከሆነ ከእንደዚህ አይነት የፍርሃት አባዜ መውጣት አለብን ራሳችን መግፋት አለብን እስከመጨረሻው ራሳችን ፑሽ ማድረግ አለብን we have to dare መገዳደር አለብን አልሞት ባይ ተጋዳይ መሆን አለብን ፋይት ማድረግ አለብን ስንቶቻችንን ስኬትን ለማሳካት እንቅልፋችን መሰዋት ካለብን መሰዋት ዝግጁ ምን ሆኖ ስንቶቻችንን እንዲሳካልን ሌሊት ተነስተን ለማይ ሳይጸዳዳ የሚባል የሀገራችን አባባል አለ ተነስተን ስራ ምን ሰራ ስንቶቻችን ነን ቆም ብላችሁ አሁን አዳልቱ ናችሁ ካደጋችሁ በኋላ እኮ ካስተዋላችሁ ሌሊት የሚነሱ ሰዎች በሀገራችን በጣም ስኬታማ ናቸው ከምታስቡት በላይ ተኝተው የሚያረፍዱት ግን ስኬታማ አይደሉም መንደር ለመንደር ቡና እየጠጡ ወይም እዛ መጋጫ ላይ ቁጭ ብለው ሰው ሲግጡ ነው የሚሉት ዴር ማድረግ ያስፈልጋል መገዳደር ያስፈልጋል ኦኬ ምዕራፍ 7 ምንድን ነው የሚለው ይሄ ቡሊ ለሆኑ ሰዎች ወይም ደግሞ ለሰው ልጅ የጭቃሽ ሆለ የሚሆኑ ሰዎች ቢይልሳላቸው እንዴት አድርገን መስላቸው ምስል ግራ ስለገባኝ ለነሱ ሰዎች ስታንድ አፕ ማድረግ ያስፈልጋል ነው እነሱን ሰዎች መግጠም ያስፈልጋል እነዛን ሰዎች ዝም ማለት አያስፈልግም ነው እና ምን ይላል መስላችሁ
ህይወት በዙራቹ ያለን ህይወት ወይ ማለምን መቀየር መትፈልጉ ከሆነ በፍጹም በፍጹም ከሻርክ አሳነባሪ ነው አይደል የሚባለው ሻርክ ከአሳነባሪ በፍጹም መፍራት የለባችሁ ማሳነባሪ ነው የሚለው እና እንዴት እንደሆነ ያስረዳለታች የሆነ ጊዜ 4 ማይል የሚፈጅ ዋና ይዋኛሉ 4 ማይል የሚፈጅ ዋና ይዋኙ ይሄ 4 ማይል የሚፈጅ ዋና ሳን ክሌመንት የሚባል ደሴት አካባቢ ነው ዋናው ቦታው ይሄ ታላቁ ነጭ ሻርክ የሚባለው የሚበዛበት ኤሪያ ነው ብዙ የሻርክ አይነቶች አሉ እዛ አካባቢ ብዙ የሻርክ አይነቶች አሉ ከነዚህ ውስጥ ግን በጣም ታላቁና የሚያስፈራው የግሬት ዋይት ሻርክ የሚባለው ሰው የሚበላው የግሬት ዋይት ሻርክ እዛ አካባቢ በጣም ብዙ አለ እና ከጓደኛው ከማጋሩ ነው ይዋኙ አሰልጣኛቸውም በጣም ሻርክ ስለሚበዛ መጠንቀቅ አለባችሁ ብሎ ነግሯቸዋል እና ምንድነው የሚለው ያንን ቦታ ሻርክ እንዳለው ያወቀ ይዋኝ ነው ይላል ቡሊ እንደሚያረገን ያወቀን ይዋኝ ነው ኔቪስን ለመሆን ካለን ጽኑ ፍላጎት ነው ስንቶቻችንን በህይወታችን ውስጥ ቡሊ የሚያጋጥመን የራስ ቤተሰብ ጓደኛ ስራ ባልደረባ ትምህርት ቤት አብሮን ያደገ አብሮን የተማረ ሰው ሶሻል ሚዲያ ላይ በቸርች በየቦታው በእምነት ቦታዎች በመስጊድ ሳይቀር ማለት ቡሊ የሚያርጉ ሰዎች አሉ ከእምነት ቦታው ነው ሳይቀር ማለት ሰዎችን የሚያስቸግሩ ሰዎችን ዝቅ ማድረግ የሚፈልጉ ሁሌም በሰዎች ሚዝሪ ህይወታቸውን ማቀናት የሚፈልጉ በጣም የሚገርም ስብዕና ያላቸው በጣም ብዙ ሺህ ሰዎች አሉ በጣም ብዙ ሚሊዮን ሰዎች አሉ እነዛ ሰዎች ደግሞ ሁልጊዜም ልክ እንደ ባብ ልክ እንደ ሻርክ ልክ እንደ አንበሳም በሉት እንደ ማንኛውም እንስሳ ፍርሃታቸውን ኖቲስ ያደርጉ በቃ የብለድ ስትረስቴቸው በጣም ይጨምራል እነዛ ሰዎች ስትቆሙ ቆም ብላችሁ ነው ማለት ስትጀምሩ ስትገዳደሯችሁ በፍጹም ምን አባታ መጣለህ የምትሏቸው ከሆነ ለምን አላማችሁን ማስፈጸም ህይወትን መኖር ህይወትን እንጆይ ማድረግ ስለምትፈልጉ ሁልጊዜ በእነሱ ጥላ ስር እየተሳቀቃችሁ መኖር ስለሌለባችሁ ትምህርት ቤት እያላችሁ ታስታውሳላችሁ ቡሊ የሚያደርጋችሁ ሰው ኖሮ አንድ ቀን በቃ እንደምንም ድፍረታችሁን አስባችሁ ገጥማችሁ ያንን ሰው አፈር ድሜ ስታበሉት ተማሪ ሁሉ ተሰብስቦ ከዛ በኋላ ያ ሰው ኔቨር ማንንም ሰው ቡሊ እንደማያደርግ ታውቃላችሁ አጋጥሞኝ ያውቃል በጣም ቡሊ የሆነ ሰው ማለት ነው አይሬ ማለት ሁሌ ቡሊ የሚያደርገኝ ልጅ ማለት አንድ ቀን በቃ የመጣ ይምጣ ብዬ ገጠምኩት ፈሪ ከያዘ አይለቅም ነው እንዴ ማን ነው ገላግሎ የሚያድነው ከዛ በኋላ ይህን ያክል ደፍራችሁ ስትገጥሟቸው ማለት ነው መጨረሻቸው ምንድን ነው ይከስማሉ ኢነርጂያቸውን ሁሉ ዝም የሚያደርጉት ኔቨር ከዛ በኋላ ያ ልጅ ከዛ በኋላ ሌላ ሰው እንትን ሲል አይቼው አላቅም ሌሎች ሰዎችም እንደዛ የሚያደርጉ ሰዎች አስተውሳሉ እንደዚህ ዝም ብሎ አንዴ አንዱ ልጅ ዱላ ፈልጎ ከአጥር ገንጥሎ አምጥቶ እያሯሯጠ ልጁን ማለት እንዲህ ሊገለው በስንት ገላጋይ ነው የተረፈው ማለት ነው ብዙ ሰዎች አይቻቃሉ እንደዚህ ነገር በጣም ቡሊ የሚያደርጉ አፋቸው በጣም የማያርፍ መጨረሻ ግን ስትዞሩባቸው መግቢያው የሚጠፋቸው ፕሊስ ሶሪ ምናምን የሚሉ እንደዛ አይነት ሰዎች እና እንትኑ የሻርክ እንዳለ እያወቅን ይላል እያወቅን እንዋኝ ነበር 4 ማይል የሚፈጅ ርቀት ግን ብቻችን ስለነበር ጨለማ ነው ከዋናው የታወሩ መብራት ርቀን ሄደናል ምንም ነገር አይታይም በጣም ቀዝቃዛ ጨለማ ከስር ግን ከመጣ እያደባን እንደሆነ እናውቀዋለን ይላል ዙሪያችን እያየ ነው እምንፈራ ከሆነ እምንጨናነቅ ከሆነ ቀጥታ መጡ አታክ ነው የሚያደርግ ግን እኛ እንደዛ አልነበርንም ምክንያቱም ኔቪሲል የመሆን በጣም ጽኑ ፍላጎት ስላለን እንግዲህ ኔቪሲል መሆን ድሪም ነው ዲዛይር ነው ምኞት ነው ያንን ምኞት ለማሳካት ግን ያልወጡት ያልወረዱት ያልተሰባበሩበት ነገር የለም 6 ወር ሙሉ ኢንዱር ያላረጉት ፔን የለም በጣም ፈታኝና በጣም አስቸጋሪ የሚሊትሪ ወይም የወታደራዊ ስልጠና ማለት ኔቪሲል ነው ከሱ ጋር ተገዳዳሪ የሚሆነው ደግሞ የዩናይትድ ኪንግደም የሳስ የሚባለው ሴኩሪቲ
ኤጀንሲ ሰርቪስ ወር ምናምን ይባሉ ማለት እነሱ ናቸው። በጣም በጣም ኢንዱር የሚያደርግ በጣም የሚጠረሻ ፈታኝ የሆነ ስልጠና የማይሆኑት የማያደርጓቸው ነገር የለም። በጣም ስኩባ ዳይቭ አድርገው የማይገቡበት ነገር የለም። ግን ሻርኩ ቡሊ እንደሚያደርግ እናውቃለን። ቡሊ የሚያደርገው ደግሞ ምንድን ነው? በመሽከርከር ነው በዙሪያቸው በመሽከርከር ነው መጨረሻ ላይ መጥቶ ገንጥሎ ሊወስዳቸው እንደሚሞክር ያውቁታል፣ ከፈሩ ማለት ነው። ስንቶቻችንን ለቡሊ ለሆኑ ሰዎች ስታንድ የምናደርገው ዞር በላንተ ቆሻሻ ብለን የምናባረው እንደዚ አይነት ሰዎች፣ ምክንያቱም ዝቅ ሊያደርጓችሁ ነው የሚመጡት። ከእነሱ ያነሳችሁ እንደሆነ ሊያሳዩችሁ ነው የሚመጡት። ከእነሱ በታች እንደሆኑ እንድታውቁ ነው የሚፈልጉት። ያ ደግሞ የእነሱ የኢጎ የሱፐር ኢጓቸውን ለማከም ያንን ነገር ትንሽ ምንድነው ማሳጅ ለማድረግ እንዲመቻቸው ነው የሚመጡት። ስለዚህ ይህንን እናደርግ ነበር ይላል። ለዚህ ከረጅ በጣም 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 ኢሴንሻል ድፍረት መድፈር በጣም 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 ወሳኝ ነገር ነው ይላል። ምክንያቱም ከረጅ ያለው ሰው ዊዛውት ከረጅ በተለይ ዊዛውት ከረጅ ወይም ድፍረት ልበሙሉነት ሳይኖር ሲቀር እና ደፍሮ መጋፈጥ የማይኖር ከሆነ አምባገነን የሆኑ ሰዎች፣ የጭቃሾ የሆኑ በጣም መጥፎ እኩይ ተግባር ያላቸው ብዙ ሰዎች በዓለም ላይ በህይወታችን ላይ በጣም ህይወትን ፈተና ከሚገባው በላይ ፈተና ያደረጉብን ነበር። ብዙዎች ማለት ነው አሉ፣ የተወሰኑ በእያንዳንዳችን ማለት ነው። ነገር ግን በጣም አስቸጋሪ ነው የሚያደርጉብን ህይወታችን፣ በጣም ፈታኝ ነው የሚያደርጉብን ህይወታችን፣ በጣም አስቸጋሪ ነው። ስለዚህ ከረጅ ያስፈልጋል፣ መድፈር ያስፈልጋል። የግድ ከድብድብ ጋር ብቻ እንዳታያይዙት። አንዳንድ ቨርባል የሆኑ ቡሊ የሚያደርጉ ሰዎች አሉ፣ ሶሻል ሚዲያ ላይ ቁጭ ብለው ቡሊ ሲያደርጉ የሚሉ ሰዎች፣ በቃ ሌላ ስራ የሌላቸው የጭቃ ሾህ የሆኑ ብዙ ሰዎች አሉ። እነዛን ሰዎች በዛ መንገድ በመድፈር መመለስ ይቻላል። ምን ይባላል መሰላችሁ? ያላችሁን ግብ ይላል ያላችሁን ግብ ለማሳካት ከፈለጋችሁ ድፍረት ነው ወሳኙ ነገር። ደፍራችሁ መግባት አለባችሁ። አገለባብጣችሁ ሰንጥቃችሁት መሄድ መቻል አለባችሁ። መድፈር አለባችሁ። ህይወት ድፍረት ስትጨምሩበት ነው የሚጣፍጠው። ግባችሁን ማሳካት የምትችሉት ድፍረት ስትጨምሩበት ነው። በአንድ ወቅት ይላል ሳዳም ሁሴን ከተያዘ በኋላ የኢራቅ አዲስ ገቨርንመንት ተቋቁሞ የገቨርንመንቱ አዲስ የተቋቋመው የኢራቅ መንግስት አባላት የስልጣን ባለስልጣናት ሳዳም ሁሴን ማናገር ፈልገው ገቡ። እሱ የታሰረበት ቦታ ሲገቡ አልተነሳም፣ ቁጭ ብሎ ምናምን በጣም በንቀት ነው ሲያያቸው ነበር ይላል። እና በጣም ፈርተዋል። ምክንያቱም ሳዳም ሁሴን የሚታወቀው በጣም ስትሮንግ የሆነ ሊደር በመሆኑ የሚታወቀው ከሚገባው በላይ በጣም በጣም ፈርም የሆነ ሊደር በሀገራቸው በነበረበት ጊዜ ማለት ነው። ሌላው ያለው ፕሮፓጋንዳ እንዳለው ማለት ነው። ቁጭ ነው ያለው። እነዛ ሰዎች መጀመሪያ መሳደብ ጀምሮ አንተ ማትረባ እንዲህ ብለህ ምናምናም ሲሉት ቆዩና መጨረሻ ግን ህይወት ሲሪየስ እንደሆነባቸውና ሲሪየስ ሆኖባቸው ጮሆ ቁጭ ብሎ አላቸው ይላል። እስር ቤት ሆኖ ማለት ቁጭ ብሎ አላቸው። እየጮሆ ቁጭ አሉ። እንግዲህ ተመልከቱ ምን ያክል ቡሊ እንዳረጋቸው ማለት ነው። ቁጭ ብሎ አላቸው። ቁጭ አሉ። ቁጭ ብለው አወሩ ምናምን፣ ከዛ ግን ሄዱ ይላል። ኋላ እኔ በጣም ስለገባኝ የእሱ ያንን ኬዝ እሱ ነበር ሊድ የሚያደርገው ማክሬቨን ማለት ነው። ስለገባኝ ሳዳም ሁሴን በፍጹም ማንም ሰው ቪዚት እንዳያደርገው ብዬ አይዞሌት እንዲደረግ አደረግኩ። ይብን ጥበቃዎች እንዳያወሩት ማለት ነው አደረግኩኝ። ካደረግኩ በኋላ እኔ ከሰላሳ ቀን በኋላ ተመልሼ ሄድኩ። ማንም ሰው አልጠየቀውም እስከዛ ድረስ። ሲሄድ ግን ብድግ አላለ። አይዞሌሽን ምን ያክል እንደሰበረው ሰውየውን ማለት ነው። ብድግ አለ። ከዛ በኋላ ስመላለስ እየተነሳ በስነ ስርዓት ያወራኝ ነበረ። ምክንያቱም ይላል ምክንያቱም በዛን ጊዜ እዛ ቦታ ላይ ያ የነበረው ስልጣን፣ ያ የነበረው ተገዥነት፣ ያ ማነው ተገዥዎች፣ ሰራተኛ፣ ሁሉ ነገር እንደቀረ ገባው። ባዶም ነው የቀረው ብዬ አሰብኩኝ ይላል። እና በዛ መንገድ ከዛ በኋላ ለኢራቅ ሴኩሪቲ ምናምን ሰጠናቸው፣ እነሱ ወስደው ሰቀሉት ይላል። የሳዳም ሁሴን የነጋዳፊ ምናምን ታሪክ ሁላችንም እንደምናውቀው ኮንትራዲክትሪ የሆነ ታሪክ አለ። ሲኤንኤን የሚያወራው እና ኢንፋክት ደግሞ የምናውቃቸው ሌሎች ታሪኮች ስላሉ እሱም በዝርዝር በሌላ ጊዜ ልንመለስበት እንችላለን። እና
بولي يهونو سووش كلهم تمسا سيناتش إلال باليلوش فرحاتنا باليلوش منكات كات وي باليلوش مجنك لاي ترايبي عرا قالو ياد قالو يقولب بتال بنان تفرحات لاي يقولب بتال بولي يهونو سووش إنن استراتيجي اللي متاكم موكترون يا وكلات شنو مستاكين كارجال وي دفرتال يعني دفرتهم فرحاتن مال انجري ودوج ماوطات منچله يتنياو نونو تياج مرطن فرحاتن كونه يس فرحات ماوطات انچلال دفرتن كونه يس توستاچن ابندنت يونه دفرتال مدفر انچلال فرحات بتام گدا يونه بشتا بتام باتام فرحات بتام گدا يبشتا فرحات بتام كمتاسوت بلاي گوجينو بزو عينت فرحاتوچال كاون بفيتم بترغاغامي نكرياتشوالو سدستو چگرن مفرات تچيتن مفرات يمنودون سو ماطات مفرات تينا ماطاتن مفرات ادمين مفراتنا موتن مفرات ماچ انزي نغروچ كاون بف بسفيو سلاوراوي مدغاغامي يتطبقبني كن بمفرات لليلوش سووش تتقين متونوت لا تلايو گودايوش تتقين متونوت كزايلك مدفرنا هيوتن اشنفو موطات ممارنا ملمد علبن ስምንተኛው ምዕራፍ rise to the occasion ይላል ለ ሁኔት በሁኔታዎች ዙሪያ ሁሌም ከፍል ለፊት መሆን ወይም ደግሞ ቀርሞ መገኘት እንደማሳየት ነው ይሄ እንደማሳየት ነው በተለይ ደግሞ ችግር በሚያጋጥም ጊዜ ከፍል ለፊት መገኘት ሌሎችን ማገዝ ሌሎችን መርዳት መቻል ሌሎችን ኮምፎርት መስጠት መቻል እንደማለት ነው ወይም ራሳችሁ ከዛ ችግር ቀድማችሁ ከፈብላችሁ መገኘት ችግር ስለመጣ ራሳችን ዝቅ እንዳናደርግ ነው ህይወታችሁን ወይም በዙሪያችሁ ያለውን ዓለም መቀየር የምትፈልጉ ከሆነ ሁልጊዜም የምትችሉትን ምርጥ የሆነውን ራሳችሁን ችሎታችሁን ክህሎታችሁን ማንነታችሁን በጨለማው ሰዓት ማብራት ቻሉ የራሳችሁን ምርጥ ማንነት ጨለማውን እንዲገፋርውት ብርሃን አድርጉት ተጠቀሙበት ነው ሁላችን በብርሃን የተሞላን ያንን ተጠቀሙበት በትሬኒንግ በኔቪሲል ትሬኒንግ ወይም በኔቪሲል ስልጠና ውስጥ በጣም አስቸጋሪውና ፈታኙ ስልጠና የስኩባ ዳይቪንግ ነው ኤመርሰን የሚባል የትሬኒንግ ስታይል አለ ምንድነው ከርቀት አንድ መርከብ የኔቪ መርከብ ያቆሙና ከቢቹ ዳር ደሞ ሌላ ቦታ ላይ ሆኖ ዳይቭ አድርገው ወደ ውስጥ በጣም ዲፕ ዳውን ወደ ውስጥ ሄደው መርከቡ ስር ማድረግ ያለባቸውን ነገር አድርገው እንዲመለሱ ነው አላማው ነገር ግን ይሄንን ትሬኒንግ የሚሰጡት በጣም ጎም በበዛበት ቀን ዳመና በበዛበት ቀን በጣም ኮልድ በሆነበት ቀን ነው የሚሰጠው ሳንዲያጎ ኤሪያ ላይ በጣም ኮልድ ነበር ያን ቀን ዳመና በጣም ነበር በጣም ፎግ አለ ጭጋግ አለ ዳይቭ ስታደርጉ ውስጥ ጨለማ ነው የሚሆነው ይላል ኢቭን እጃችሁን ማየት አትችሉም እጃችሁን እንኳን ማየት አትችሉም ኢትስ ዳርክ በጣም ዳርክ ነው በእንደዛ አይነት ጊዜ አብሯችሁ ፔር ተደርጎ እንጥንዱናችሁ የምትሄዱት ያ ስልጣና አጋራችሁ ጋር መራራቂ ልባችሁን ከተጠፋፋችሁ you are done ችግር ውስጥ ገባችሁ ማለት ነው ለትያዙ ትችላላችሁ በጠላት መርከብ ከዛም ባለፈ ደግሞ ለትሞት ትችላላችሁ ነው የሚለው አሰልጣኞቻቸው ይሄንን ነው ስፔሲፊካሊ የሚነግሯቸው እና በጣም ዳርክ ነው በላይት በፍላሽ በሚያዩት በጎግላቸው የሚያዩት ትንሽ የላይት ብቻ ነው ግሪን ላይት ብቻ ነው የሚያዩት ከሴንሰራቸው ማለት ነው ሌላ ነገር ማየት አይችሉም በጣም ዳርክ ነው ለምን ከውስጥ ፎግም አለ ከውስጥም ፎግ ስላለ ነው የሚለው አሰልጣኛቸው ምን ይላል ዛሬ ይላል ሴለር መሆናቸው ነው ወይም ጠላቂ ቀዛፊ መሆናችሁን ባህረተኛ መሆናችሁን ምናቀው ዛሬ ነው ይሄ በጣም ትልቅ ኦኬዥን ነው ይሄ ትልቅ ቀን ነው ለዚህ ቀን ይላል ለዚህ ቀን ፍሮግሜን መሆን የምትፈልጉ ከሆነ በጣም ዳርክ ይሆናል ከታች በጣም ነው የሚጨልመው ከመርከቡ ስር በጣም የበለጠ ደግሞ ይጨልማል በዚህን ጊዜ ይላል በጣም ዳርክ ከመሆኑ የተነሳ ዲስኦሪንትድ ልትሆኑ ትችላላችሁ በጣም ግራ ልትጋቡ አእምሯችሁ ሁሉ የሆነ ውዥብርብር ሊልባችሁ ይችላል ከጓደኛችሁ ከአብሯችሁ ካለ ሰው ጋር እንዳትለዩ ስለዚህ do your best
be your best ነው የሚለው የምትችሉትን ምርት የሆናችሁን ኳሊቲያችሁን አቋማችሁን ክሎታችሁን ሁሉ ነገራችሁን ተጠቀሙ ምርጡን ማንነታችሁን አውጡት ምርጡን ማንነታችሁን ሁኑ ዛሬ ነው የሚለው ዛሬ ነው የሚለው አሁን ነው የሚለው ጨለማ እስኪሆን ድረስ ብቻ አይደለም ኤቭሪ ሲንግል ዴይ ምርጥ የሆነውን ማንነታችንን እየተጠቀምንበት ነው ወይ ዳርክ በሆነ ጊዜ ደግሞ የበለጠ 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 ማለት የበለጠ የራሳችን ምርጥ የሆነውን ማንነታችን የሆነን ነው ወይ እየተጠቀምንበት ነው ወይ ጨለማ በሆነ ጊዜ ችግር በመጣ ጊዜ ችግር በመጣ ጊዜ ዲስኦሪየንትድ ነው ምንሆነው ጨለማ ሲሆን ክፍልፍል ብለን በቃ በትንትናችን ነው የሚወጣው ችግር ሲመጣ መግቢያው ነው የሚጠፋው ሌሎችን ማገዝ ማንችልበት ሲቹዌሽን ላይ ነው የምንደርሰው ወይንስ የራሳችን ምርጡን ማንነት ሆነን ምርጡን ማንነታችን ሆነን ያንን ችግር ተወጥሮ ነው የምናልፈው ይሄ ነው ጥያቄ የዚህ መጽሐፍ አስተማሪው ነገር ምንድነው ስለኔ ቢሽል ምናምን ያወራል ግን ስለ ላይፍ ስለ ህይወት ነው የሚያወራው ኤቭሪዴይ የሚያጋጥመንን በየቀኑ የሚያጋጥመንን ህይወት ነው የሚያስረዳው ጨለማ ሲባል ጨለማ ዝምሮ ጨለማ ለማለት አይደለም የምንወደው ሰው ሲሞት ጨለማ ነው ለኛ ከምንወደው ሰው ጋር ተጣልተን ወይ ሳንግባባ ስንቀር ጨለማ ይሆናል ስራ ከስራ ብንባረር ስራ ስናጣ ገቢ ሳይኖርን ሲቀር ጨለማ ሊሆንብን ይችላል ከትምርት ስንወድቅ ጨለማ ሊሆንብን ይችላል በጣም ብዙ አይነት ጨለማ አለ ያን ቀን ግን ከውስጣችን ያለውን ብርሃን አውጥተን ጨለማው ላይ ብርሃን ልንሞላበት ይገባል መውደቅና በጨለማው ውስጥ ሎስት መሆን ወይ መጥፋት የለብንም ከጠፋን ምንድነው እንሞታለን ከጠፋን ምንድነው መርከቡ ጋር ሄደን ነው የምንጋጨው ጥልቅ ባህር ውስጥ ገብተን ለዛው እንዳንወጣ ሆነን ነው የምንቀረው ለፈላጊም ላንመች እንችላለን ሻርክ ሊበላን ይችላል that's the point ይሄን ዋናው ቁም ነገር እዚህ ላይ የምትወስዱት ትምህርት ምንድነው እያንዳንዳችን በህይወታችን ብዙ ፈተና ያጋጥመናል እያንዳንዱን የሚያጋጥመንን ፈተና ግን ራሳችን ብርሃን ሆነን ጨለማውን በማጥፋት ብርሃን ሞልተን ወደፊት መጓዝ አለብን ምክንያቱም በብርሃን የተሞላን ይሄን አጥሩ ይሄን መርሳት የለባችሁ እንደውም ምን ያነሳል መሰላችሁ የሚሊተሪ ከዚህ ላይ አንድ ተጨማሪ ነገር ምንድነው የሚለው ከፍርሃታችሁ በላይ መሆን መቻል አለባችሁ ከፍርሃታችሁ በላይ ልትቆሙ ይገባል ይላል ከጥርጣራችሁ በላይ ልትቆሙ ይገባል ይላል ከድክመታችሁ በላይ ልትቆሙ ይገባል ይላል የፈለገ ነገር ቢሆን የፈለገ ጨለማ ቢሆን የፈለገ ድቅድቅ ጨለማ ቢሆን ነው የሚለው የፈለገ ድቅድቅ ጨለማ ቢሆን ይህንን ተልእኮ መፈጸም አለባችሁ የህይወት ተልእኳችሁ ምንድነው አላማችሁ ምንድነው የመኖራችሁ ምስጢር ምንድነው ለምንድነው እዚህ ምድር የመጣችሁት ያንን ነገር ለማስፈጸም የፈለገ ጨለማ ሊሆን ይችላል ለመውጣት ብርሃን ከሰው መጓዝ ካለባችሁ መገዛ ጠይቁ የራሳችሁ ብርሃን እንኳን ያለበት ቦታ ከጠፋችሁ ባትሪያችሁን ዶስት ያረጋችሁት መስሏችሁ ሊሆን ይችላል እስክታገኙት ድረስ ከሌላም ሰው ብርሃን መጠየቅ ትችላላችሁ ነገር ግን የመጣችሁበትን ተልእኮ ሳትፈጽሙ እንዳትሄዱ የፈለገ ጨለማ ቢሆን ተልእኮ መፈጸም አለበት ይልና ምን ያልመሰላችሁ ይሄ ነው ከሌሎች የሚለያችሁ አሁን በደንብ አዳምጡ ከሌሎች ሰዎች የሚለያችሁ ሚሽኑ ወይም ተልእኳችሁን ለመፈጸም ብርሃናችሁን ተጠቅማችሁ ጨለማ ቢሆን እንኳን ማለት ነው ጥልቅ የሆነ ባህር ውስጥ እንኳን ገብታችሁ ብርሃናችሁን የራሳችሁን ተጠቅማችሁ ከዛ ጥልቅ ጉድጓድ ውስጥ ወጥታችሁ ይህንን ተልእኮ ስታሳኩ ከሌሎች የተለያችሁ መሆናችሁን ታውቃላችሁ ልዩ ናችሁ እያንዳንዱ ሰው ልዩ ነው ከሌላው የሚለይበት ደግሞ ጨለማ ሲመጣ ጨለማውን በብርሃኑ አጥፍቶ መሄድ መቻሉ ነው ሰዎች በሚሊተሪ ሰርቪስ ውስጥ ሰዎች ይሞታሉ በተለያየ ምክንያት ማለት እና ሲሞቱ ለቤተሰቦቻቸው ሬሳው በባንዲራ ተደርጎ ምናምን ይሄ C-130 ምናምን የሚባለው አውሮፕላን ተጭኖ ይመጣል ይሄ ሄርኩለስ የሚባለው አውሮፕላን ማለት ነው ከዛ እዚህ የሆነ ኤርፊልድ አለ እዛ ሄደው ፕሬዚዳንቱ ሴክሬታሪ ኦፍ ስቴት ምናምን ይቀበላሉ በጣም ትልቅ ዲግኒቲ አላቸው ለሰራዊታቸው ማለት ነው ትልቅ ፕራዮሪቲ ነው የሚሰጡት በጣም ትልቅ ክብር አላችሁ በጣም ከምታስቡት በላይ ማለት ነው እና
من دنو ميادرغوت بزانجزي مالن كومباشينيت مون على الباتشو يميليتاري سووج السون جمرو ماكريبين جمرو ماج مردات ماجز عبرو عند لي مقوم على الباتشو دارك بونوسات عبرو مقوم ميشلو سووج ناتشو عبرو ميقوم أمينك ميارجاتشو من دنو 9/11 تكسرت عند لي ناتشو كلهم نو إنليستي أرجو تلاتاتشين نو قابلو مال يهون نجر أديك تكسرت كلهم صوت سباز واند رايم تيوت ببوليتكا جنكو بيكر شارجو سينج أنا شو سموتشو تشلادش نو عند لي ناتشو باعيراتشو بتاعي مالن يانو rise to the occasion ميبان occasion من دنو darkest time نو تعلم عجزين جيزيو من دنو هنيتو من دنو يا عقد ما تشونا غير من ده يشل مانو نقدر جن من رميز نوب إيه يشل مانو يعني جن ينش اللما مقفى في ميشن عند براني عند شامانين كقولني على وندمي ليلا شامان زيجاري على ليلا شامانو كل أشي نمسن نابرا براني وانا بيت سوتش أشون هت وندمو أشون أباد أشون ديج أشون يا تو سوتش كومفورت دي وانا أعرف إتو يازنة شو هادر تسمع النادج بچه گرگیزی عفرو مقومی بالو بهین بتا موسایم بهونه گیزی کفبلو مگنیت وسایم بهونه گیزی یراسن تکم کما ساده دیلک کفبلو مگنیت اندمالو بهوتاچن چلما نگر دمو یاندانداچن یگاتمنال کگروپ وتا سنل یانن مالف منچلبت استراتیجیک یونه سلت مندنو بچلماو سات یراساچن برهان متکب مشال نو اوکی زتني يوم راف. Give people hope. لسويتش لهزبوتش تسفى سطويلة. تكلم تنياتهم. عتاج اللي مباشوا سويتش. كلهم نقرش اللي ما نبلاش وعتسبة قاتشوا. عتسبة قاتشوا النزار قاتشوا. تسفى سطواتشوا. تسفى من رغبة نقرس أيواتشوا. بران قاتشوا نميل. Okay. بزرعتش اللون. وين. هو تحكون وهم عالم المكير متفلقو كونا من الآن start singing when you are up to your neck in a mud puddle. سكانجة تحكو درس كذي درس بچه كاوست ثانك راتشو تكاوست وناتشو أرون كاوست وناتشو يتسك أياتون قا مزفن جمرو لليلوش تسفا هونو نميل تسفا بمقرات لليلوش تسفا نبكورتو أتار بواتشو كومبلين بمادرق ليلوش كنان تتكتلو كومبلين يادر رغو مدفو حابي تستن ديگا واتار رغواج منگدون مفتيهون عسا يواج يانن مادرق تشلال داج بتام كنان لتار رغو تمتشلوط نگر النامن الال هيل ويك ميبال سلطان عالاج يسيوان سامن تميلوط مال يسلطان عمن دنو سامن تنمولويا سدستكان من منكر فايتا يوم سدستون كنمولو سلطان عالينا كويت يادر رجع كويت هارجن يا سامن تمارن كويت كارر رواد رجعون من تيجي كيلو الناس سلطان ودمو مسيتاو ساندي أقوى كبابي يا مدي شكاية لببت عروم كاندي يا ساندي أقوى درينج منامن هيرو تتراك منامن يا رج رجع ما قطال الناس زاوستنو سلطان ومسيتاو مالو نا زاوستنا كرو سيدا كرونو ميرو نا شكاو دمو ينكسر كسر بيت أم painful چکو این کس هست کسیم کارم مورزان میلیت سی سرو سی لفون میلیت من تنجر باچونی یه رابر جل باچون تشرک مو مارم اینا نتیجه تیلیم لونگ ران آنده مروت آنده اوشن سویمینگ آنده بس دستو کام است مارنو اوبستاکر کورس آنده یا گمد لام منتال آتال آنده خالصتنی که متت آتا فصل تان آنده حادل میاره گویی این تو نیجر با اون میکاز فوتی یا جر با کاز فان داشو بزرگ ترینگ میشود. وان ناو بات آم پیم فرو که هولم دمو میبسو یه مدرسه آلمان. اینا وان ناو علامو یزی سلطان علامه من دنو دکه ماي هونسن لیتو ما بر میچلو بات کنیان یان سامنتن. لذت ترینگو زگی جوالونسن مینات رو بات سامنتنو بات آم تافیون ترینگ. اینا زی سلطان ولو instructor رو چکاوست اندار لیمت آنها یه ساکن ور ما تا کباب میمان بونای جالو یه چکن سوپ میجالو بونای جالو یه چکن سوپ میجالو
ሚፈልግ ካለ ልሰጣችሁ ይችላሉ ይላል። እንግዲህ ተመልከቱ፣ ከጭቃ ውስጥ መውጣት የለባቸውም፣ ከወጡ ኩይት ሊያረጉ ነው። እና አስቡት፣ በጣም እርቧቸዋል፣ ደክሟቸዋል። በጣም ቡና ኦፈር ተደርጎ፣ ቺክን ሱፕ ኦፈር ተደርጎ ዝም የሚል ማን? እና አንደኛው ከማክሬቨን አጠገብ የነበረው ወጦ ሊሄድ ሲል ማክሬቨን ሊይዘው ሞከራል። ግን ሰውየው ምን ያው አብሮት የነበረው ወጣቱ ወጦ ሊሄድ ነበረ። ከዛ አንደኛው ከዛ ካሉት ውስጥ ማለት ነው አንደኛው መዝፈን ጀመረ ይላል። ጭቃ ውስጥ እንደዚህ ተነክረዋል፣ መዝፈን ጀመረ። ግጥሙ ይህን ያክል እዚህ ግባ የሚባል ግጥም አይደለም ይላል። ግጥሙ እዚህ ግባ የሚባል አይደለም፣ ግን መዝፈን ጀመራል። ሲጀምር ሌሎቹ መቀበል ሲጀምር ሁላችን መዝፈን ጀምርናል። እና ወጥቶ ሊሄድ የነበረው ወጥቶ ቡናና ቺክን ሱፕ ፈልጎ ሊሄድ የነበረው ወጣት ተመለሰ ይላል። ተመልሶ ገባ፣ ተመልሶ ገባ። ከዛ በኋላ መዝፈን ጀመረ። አሰልጣኙ ተናደደ። አቁሙ አትዝፈኑ አለን ይላል። ማንም ሰው የሰማው የለም፣ ማንም ሰው አላቆመም። ቀጠለ። ከአሰልጣኙ በታች ደግሞ የቲም ሊደር አለ። የቲም ሊደሩን አቁሙ በላቸው አለው። በፍጹም ማንም ሰው ያቆመ የለም። ተመልከቱ፣ አንድ ሰው በመዝፈኑ ጭቃ ውስጥ ሆኖ ችግር ውስጥ ሆኖ ችግር ቢሆንም ግን እንደሚታለፍ ተስፋን በማሳየቱ ከዛ ኩዊት አድርጎ በቃኝ ከዚህ በላይ መሄድ አልችልም እኔ አልችልም ብሎ ኩዊት ሊያደርግ የነበረው ሰው ግን ተመልሶ አብሮ ያንን ትሬኒንግ ማድረግ ቻለ። ያንን ትሬኒንግ መጨረስ ቻለ። ያንን ትሬኒንግ መጨረስ ቻለ። ስንቶቻችን ሰዎች ችግር ውስጥ ሲሆኑ ችግራቸውን አባብሰን ችግራቸውን አጋነን እማይረባ ስሜት ውስጥ እንዲገቡና እንዲያቋርጡ የምናደርጋቸው ስንቶቻችን? ተስፋ እንዲሰንቁ ሳናደርጋቸው ስንቀርና ሲያቋርጡ ስንቶችን አይተናል? ያ ሰውዬ ግን አንዱ ሰው በመዝፈኑ ብቻ አቁሙ አላቸው። አናቆምም አሉ። ኖ በፍጹም አቁሙ ኖ፣ ሁሉም ይዘፍናሉ። መጨረሻ ሳቀ ይላል። ምክንያቱም አንዱ ዓላማቸው አሰልጣኞቹ እነሱ ኩዊት እንዲያደርጉ ማድረግ ነው። በቃ ዴር ፐርፐስ። በጣም ነው ሀራስ የሚያደርጓቸው፣ በጣም የሚሰድቧቸው። ሙቪ ላይ ታችኋል አይደል? በጣም በጣም ሂሚሌት ሁሉ ያደርጓቸዋል። በጣም ነው ከጓደኞቻቸው ፊት ሀራስ የሚያደርጓቸው፣ በጣም ከምታስቡት በላይ ሀራስ ያደርጓቸዋል። ኩዊት እንዲያደርጉም ስለሚፈልጉ ማለት ነው። ምርጦቹን ነው መለየት የሚፈልጉት። ዩዥዋሊ 150 ሰው ነው አንድ የሚያስገቡት። ከዛ በኋላ እየተቀነሰ እየተቀነሰ ስለሚሄድ ማለት ነው። እና ኢንስትራክተሩ እንዲያቆሙ ጠየቀ፣ ግን አላቆሙለትም። መጨረሻ ላይ ምን ይላል? በጣም ፈታኝና በጣም አስቸጋሪ ነገር በሚያጋጥመን ጊዜ አንድ ላይ መሆን፣ መተባበር፣ መረዳዳት፣ ተስፋ መሰጣጠት እንዳንሰበር ያደርገናል። እንደ ግለሰብም እንደ ቡድንም አንድ ላይ ጠንክረን ፈተናውን እንድናልፈው ይረዳናል። ስንቶቻችንን የምንጠላለፍ? ስንቶቻችንን የሌላውን ሰው ተስፋ የምናጨልመው? የሌላውን ሰው ሻማ ዘለን ገብተን እፍ ብለን የማይጠፋ ከሆነ እፍ ብለን የማይጠፋ ከሆነ የሴቶች ፀጉራቸው እንደዚህ እንትን የሚሉበት የሆነ እፍ ምናምን የሚያደርጉት ነገር አለ። እንደዚህ አይነት ነገር አምጥተን የምናጠፋ ስንቶቻችንን? እሱ ከከበደን ጎሚስታ ቤት ሄደን ኮምፕረሰር አምጥተን የምናጠፋ ስንቶቻችንን? የሰዎችን ተስፋ የምናጨልመው ምን ያክል በጣም ክሬዚ የሆነ ማይንድ እንዳለን የሚያሳይ፣ ምን ያክል ክሩክድ የሆነ ማይንድ እንዳለን ማለት ነው። ይህንን ነው እያልኳቸው ያለው። ስለዚህ እዚህ ጋር ምድር የሚያሳየው መተባበር፣ ሁሉም ቢተባበር የሚባለውን ዘፈን ታውቁታላችኋል። ልክ እንደዛ የት ይደረስ ነበር? መረዳዳት ብቻ። እነዚህ ኔቪ ሲል የሚሰለጥኑ ሰዎች 150ዎቹ ሲገቡ ቆዳ ቀለማቸው የተለያየ፣ ሃይማኖታቸው የተለያየ፣ የመጡበት አካባቢ የተለያየ፣ ፕሮባብሊ ደግሞ የመጡበት ሀገር የመጡበት የማህበረሰብ ስብጥር የተለያየ ነው። ነገር ግን አንድ ላይ አላማቸው ግባቸው ምንድን ነው? አሜሪካን ሰርቭ ማድረግ ነው አላማቸው ማለት ነው ግባቸው። ግብ የሌለው ትውልድ የትም አይደርስ። ግብ ይኖረን። ያለ ግብ ዝም ብሎ መለፍለፍ፣ ያለ ግብ ዝም ብሎ ማውራት የትም ስለማይደርስ አንድ ላይ እንዳሰሩ ነው የሚያደርገው። ሽባ ነው የሚያደርገው፣ ወረኛ ነው የሚያደርገው። ይሄ ነው ዋናው ፖይንት። ምክንያቱም ይላል የአንድ ሰው ኃይለኛ ሆኖ አንድ ሰው ኃይል ኑሮት የተለያዩ ሰዎችን አንድ ላይ ማሰባሰብ ከቻለ እኛ የማንችልበት ምንም ምክንያት የለም። አንድ ሰው የተለያዩ ሰዎችን በዙሪያው ያሉ ሰዎችን በድምፅ ማነሳሳት ከቻለ፣ ወደ ላይ ከፍ ማድረግ ከቻለ፣ ስሜታቸውን ማነቃቃት ከቻለ እኛ ማድረግ የሚያቅተን ምንም ነገር የለም።
ምንም ነገር የለም ይላል አንድ ሰው ቺካውስት ተነክሮ ቺካውስት ተነክሮ መዝፈን ከቻለና ለልጅ ተስፋ መስጠት ከቻለ እያንዳንዳችን የፈለገ ችግር ውስጥ ልንሆን እንችላለን ቢያንስ ለአንድ ሰው ተስፋ መሆን እንችላለን ያንድን ሰው ቀን ብሩህ ማድረግ እንችላለን አትሊስት ኔጌቲቭ ባለመሆን አትሊስት ተስፋ መኖር ማለት ምን ማለት እንደሆነ በማሳየት ይህንን በማድረግ የሰዎችን ህይወት መቀየር እንችላለን ከዛም ባለፈ አንድ ሰው በጣም ቀዝቃዛ ውሃ ውስጥ እየዋኘ ያንን ቀዝቃዜ ኢንዱር አርጎ ያንን ቀዝቃዜ ችሮ ተቋቁሞ መውጣት ከቻለ እኛም ማንችልበት ምንም ምክንያት የለም ዋናው ነገር እዚህ ውስጥ አልችልም የሚለው ባድ የሆነ አቲቲዩድ ማስወገድ መቻል አለብን ቴክኒኩን ለማወቅ መጣር ነው ያለብን እንዴት አድርገን የሚለው ነገር ለማወቅ ስለሚረዳን ማለት እንደ ኤግዛምፕል ከዚህ የተጠቀመው አንድ ነገር ደግሞ ሌላ ተጨማሪም አለ አንድ ሰው ካለበት ነገር በደንብ አርጎ ሆልድ ኦን ካደረገ ያንን ነገር እንደምንም ተማምቶ ይዞ ማለፍ ከቻለ ሌሎቻችን ማንችልበት ምክንያት የለም ጀነራል ጆን ኬሊ የሚባል የአሜሪካው ጀነራል ነበር እሱ ልጁ በጦር ሜዳ ሞቶበታል በአፍጋኒስታን ማለት ነው እሱ አባቱም ልጁም እዛ ነበር ብዙ ጊዜ አባት ልጅ ምናምን ቤተሰብ ልጅ ተሰባስቦ ነው የሚሄዱት እና እንደዚህ የወታደሮች ሲሞቱ የሆነ ጊዜ እሱ የገቨርንመንት ፖዚሽን እያለው ማለት ነው ለማጽናናት መድረክ ላይ ወጥቶ ሲያጽናናቸው በጣም ፊል ያደረጉት ኮንፈርታብል ይሆኑት ተስፋ ሲሰጣቸው ለምን ልጄን አጥቼኔም ስትራግል አድርጌ ነበረ ግን ዊ ሙቭድ ኦን ወደፊት እየተጓዝን ነው ሰርቫይቭ አድርገናል ብሎ ሲያስረዳቸው ማለት ነው ፔኑን ሲያሳያቸው ሀዘን ካጋጠማችሁ ሀዘን ያጋጠማቸው ሰዎች እንዴት ኦቨርካም እንዳደረጉት ማወቅ ትችላላችሁ በህይወታችሁ ሀዘን አጋጥሟችሁ ከሆነ ስትራግል የምታደርጉ ሰዎች ካላችሁ መመክራችሁ በራሴ በኩል እንዴት አንተ ኮንፈርት ልታደርገን ትችላላችሁ ካላችሁ እኔ ዩቲዩብ ላይ ዘ አልኬሚስት የሚለውን ቪዲዮ ሪቪው ያደረኩበትን ቪዲዮ ይዩት ዩል አንደርስታንድ ሀዘንን እንዴት መወጣት እንደምትችሉ ሀዘን የሚባለውን ነገር ሰዎችን ስናጣ እንዴት መረዳት እንደምንችል እንዴት አድርገን የምንወዳቸውን ሰዎች ስናጣ በምን መንገድ ራሳችን ኮንፈርት አድርገን ለነሱ አስደሳች የሚሆነውን ነገር ማድረግ እንዴት እንደምንችል ጀነራል ጆን ኬሊ የሚያደርገው ያን ነው እዚህ ላይ የሚጠቅሰዋል እሱ ኮንፈርት አደረጋቸው ይላል እና እያንዳንዳችን የተለያየ ችግር ውስጥ ራሳችን እናገኘዋለን እዚህ ጋር ሳይሆን እዚህ ድረስ ጥልቅ ብለን የገባንበት ችግር ውስጥ እንገባለን ግን እንደዚህ አይነት ችግር ውስጥ ስንገባ በጣም ጮክ ብለን መዝፈን አለብን በጣም በሰፊው መሳቅ አለብን ፈገግ ማለት አለብን በዙሪያችን ያሉ ሰዎችን ከፍ ከፍ ማድረግ አለብን ከዛም ባለፈ ለሰዎች ነገ መልካምና ብሩህ እንደሚሆን ማሳየትና መንገር መቻል አለብን ማለት ነገ መልካም ይሆናል አትጠራጠሩ መልካም የሚሆነው ግን ዛሬ መልካም መሆን ሲችል ዛሬን መልካም ማድረግ ስትችሉ ዛሬን መልካም ማድረግ የምትችሉት ደግሞ ጭቃ ውስጥ ገብቻለሁ በሚል በማልቀስ አይደለም ጭቃ ውስጥ ናችሁ በመዝፈን ነው ጭቃ ውስጥ ናችሁ ነገን በማየት ነው ጭቃ ውስጥ ናችሁ ተስፋ በማድረግ ነው የናንተ ተስፋ የናንተ ዘፈን የናንተ ድምጽ ማለት ነው ለሌሎች ሊያቋርጡ ጌባፕ ሊያደርጉ ለተነሳሱ ሰዎች ብርታት ይሆናል ወደፊት ያሻግራል ይሄንን መረዳት እንቻላለን ብቻ ኦኬ አስረኛው ምዕራፍ በጣም ኢዝ ጉድ ደስ ይላል ምን ይላል መሰላችሁ ኔቨር ኤቨር ኩዊት ይላል በፍጹም እንዳታቋርጡ በፍጹም እንዳታቆሙ በፍጹም እንዳታቋርጡ ነው የሚለው that's good don't give up never ማለት ነው በቃ የምትችሉትን አድርጋችሁ በቃ ልትሸነፉ ትችላላችሁ get up do your best be your best የምትችሉትን ማድረግ ስላለባችሁ ማለት ነው ህይወታችሁና በዙሪያችሁ ያለውን ዓለም መቀየር ከፈለጋችሁ ይላል በፍጹም ደውሉን ሂዳችሁ እንዳትደውሉ ይላል ምንድነው በመጀመሪያው ትሬኒንግ ቀን 150 ሰው ነው ትሬኒንግ ያደረጉት ብያችኋልና አሰልጣኙ ምን ይላል መሰላችሁ ሁሉም ተማሪዎች ሰብስቡ በህይወታችሁ ገጥሟችሁ የማያቀውን አጋጥሟችሁ አይታችሁት ሰምታችሁት የማታቆጥን ፈተና ነው የምትፈተኑት ይላል ለሁሉም ሰው ማለት ነው በጣም ከባድ ፈተና ነው የሚያጋጥማችሁ እዚህ ስልጠና ውስጥ 6 ወር ሙሉ ከባድ ፈተና ነው የሚያጋጥማችሁ ይላል
አብዛኞቻችሁ አትጨርሱትም ትሬኒንጉን አትጨርሱትም ስልጠናውን አትጨርሱትም በፍጹም አትቋቋሙትም ይላል ከዛ ምን ይላል ይሄን ዶን ደሞ በደንብ አርጌ ነው መከታተለው እንደውም ይላል እንደውም የምችለውን ነገር ሁሉ ባለኝ ስልጣን ባለኝ ኃይል የምችለውን ነገር ሁሉ አደርጋለሁ እንድታቋርጡ እንደዚህ አይነት አስልጣይ ስሙ ይል እንድታቋርጡ I will make sure ይላል ቁምጣ አድርጎ ካኪ ቁምጣ አድርጎ ሰማያዊ ቲሸርት አድርጎ ቡትስ ለብሶ ፊሽካውን አንገቱ ላይ አድርጎ ነው እንደዛ ሚላቸው እንግዲህ አስልጣኝ የምችለውን ነገር ሁሉ አድርጋለሁ ያለኝን ኃይል ሁሉ ተጠቅሜ እንድታቋርጡ ኩዊት እንድታረጉ አረጋችኋለሁ በጣም በየቀኑ ነው ሳምባርቅባችሁ ስጮህባችሁ ሳረጋችሁ ሙለው ከጓደኞቻችሁ ፊት ሳሳፍራችሁ ነው ሙለው ሳሳቀቃችሁ ነው ሙለው ይላል በጣም ብዙ ህመም አለ ከምታስቡት በላይ እጅግ በጣም ብዙ ህመም አለ የስልጣን ኃይል እንግዲህ የመጀመሪያ ቀናቸው ነው ይሄ ሲሆን ይላል ማክሬበት ዞር በየሳይ ብዙዎቹ ፊታቸው መጨለም ጀመረ ፈርተዋል ደንግጠዋል ይላል እኔም ደንገጥ ያለው ይላል ፈርት ብዙ ሰው ይፈራል ከዛም ይላል መሰላቸው ነገር ግን ሽንፈቱን ፔኑን ስቃዩን መከራውን ማትችሉት ከሆነ ግን ኢዚ ዌይ አውት አለ በቀላሉ ልትወጡበት የምትችሉት መንገድ አለ ኑላ ሳያችሁ ይላል ከዛ በገመድ የተንጠለጠለ ቤል አለ ዶል አለ ዶሉን ሂዶ ሶስቴ ይደውሏል በጣም ነው የሚጮው ይሄንን መደወል ይችላል አይ የፔን በቃኝ እኔ ይሄንን ህመም ይሄንን ስቃይ ይሄንን መከራ አልችልም የምትሉ ከሆነ መርጡ መንገድ ምንድነው ሩጣችሁ መጣችሁ ይሄንን ዶል ደውሉት ነው ሶስቴ ደውሉት then you quit easy peasy you can go ማለት ይችላልላችሁ ነው ይሄን ይላል እንደው ምን ይላል ጧት መነሳት የለው እንደዛ ካደረጋችሁ የጧት መነሳት early እየተነሳችሁ የምትሰቃዩት ነገር ይቆምላችኋል በቀዝቃዛው ውሃ ውስጥ በሌሊት ተነስተታችሁ መዋኘት ማታ መዋኘት የለው ምንም አይነት ህመም የለው ጭቃ ውስጥ መንከባለል የለው ምንም ውጣውረድ የለው just quit አቁሙ ነው ይላል እና ምን ይላል ደግሞ ከዛ ቀጥሎ በት ይላል ሌላ አናዘርበት ካቆማችሁ ወይም ካቋረጣችሁ በህይወታችሁ ሙሉ ስትጸጸቱ ነው የምትኖሩት ምክንያቱም ይላል quitting never makes anything easier ምንንም ነገር ማንኛውንም ነገር ቀላል አድርጎ ያቅም ካቆማችሁት ካቋረጣችሁት በኋላ በጣም painful ነው የሚሆነው በጣም ነው ሪግሬት የምታረጉት ራሳችሁን ነው ተወቁት ራሳችሁን አብዙ ምታረጉት ይሄንን እንዳጋጠማችሁ መፍራት አለባችሁ ይላል ማክሬቨን ምን ይላል 150 ሰዎች ተመዝግበው ገብተው የመጀመሪያ ቀን ከስድስት ወር በኋላ 33 ሰው ነው የተመረቀው 33 ሰው እንደዛ ሲል ምን ተዛለ ይመስላችሁ እኔ ሜትሮሎጂ ተማሪ ያለው 40 ምንጭ እንደገባው በዛ አመት ብዙ ሰው ነው የገባው ወደ 730 እንሆናለን ጠቅላላ በካምፓስ የገባ ነው ማለት ነው እኛ ዲፓርትመንት 80 ነበርን መጨረሻ የተመረቀው 32 33 ሰው ነው የተመረቀው ማለት ነው እና እሱ ነው ተዚያ አብዛኞቹ እነዛ ሰዎች የሚያጠኑ አይደሉም በጭራሽ አይሞክሩም ጭራሽ የት ናቸው ፓርቲ የት ናቸው በግተራ ጥጃ ተራ ላም ተራ እንቧ ተራ ምናምን ይበሉት ጅንጀና እነዛ ሰዎች አብዛኞቹ ማለት ነው የተጫሩት ወይም የተባረሩት ፊልም በማየት ጫት በመቃም የተጠመዱት ብቻ ሌላ ስራ ጫት እየቃመ የሚያጠና ስማርትም ሰው አለ ፊልም እያየም ግን ሰዓቱን አሎኬት አድርጎ የሚያጠናም አለ ግን ከ80ው ውስጥ ኦልሞስት 50 የሚሆነው ሰው የተባረረው በ3 አመት ከምናም በ4 አመት ውስጥ ኢዚ የሆነውን ደውሉን በመደወላቸው ነው እና ደውሉን እንዳደውሉ አማራጭ ፈልጉ አማራጭ መፈልግ ያስፈልጋል አምናችሁበት የገባችሁበት ነገር ስከሆነ ድረስ ኩዊት እንዳታደርጉ ነው እንደ ኤግዛምፕልም አንድ ወታደር አደጋ ይደርስበታል
عدقا يدرس بتلنا يا انتن يا بوند فندتو ماين نايمان يا فنج فندتو عدقا يدرس بتلنا قريد كورتا انا ليت اي كوي هيدا الماكري بن مار هيدنا فنجتو نبرا عمكو شسنا ونو دي بنام برو بقرو تقورتو البت عمازنو بكا هي فيل باد جن اند طور مرينتو بسوك زي الدزاين نقرا قاتم وارمنا من ياو جست سلمي قاتم براكو مواتاركو سووش ما اصلا ناثني هالبت كذا انتنا ماكريبن نرسوات متعنا باكاتن كباكر منامنا هاي لتانا قروت شلال كونشاسيون تروي منام سيد نونو ناتو نسمات هيني السانة ايتسانة شوسو سلوهو من ناقر سلمي شلو يملك تقوان قوي شلالنا بملك تقوان قوي ناقر يشلال شكري لو منام براي ملك تقوان قوي ناسا يتشيننا لا ناقر وموكركو عايزو منام سلو I will be okay. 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 I will be انا prosthetic leg تدرغولت she was happy كغوادينيوچ گاي كالال دالي سكالي چاوتال he never gave up he never quit يا سو quit على درگم اندزا گتموت مونكوان مارن بتامن باتام يا اكل گودات يدرسباچو سوچ يال درسباچو سوچ سيامررونا تولو quit ميارگوت soft يونوت طنكار يارونوت اكل گودات يدرسبنيانا يا اكل گودات يدرسباچو سوچ بتام strong ناچو سلف بيتيل لاتشو مراساتشون انين دي سلوهم كنون دي منامنا يلو بقراتشو سيبالو بقراتشو بچا سيبالو بقراتشو بچا سيداتو بقراتشو بچا آنا سيبونو تهاتشو اللاتشو جيلي لاتشو اجنا قريلي اللو فاسترون تاكو تهالا سنت سوال بزي مرلا بفسوم بفسوم جيبا بيالا للو بفسوم they never quit مچن بيور مارد سنتو چاچنن quit من نارگو سنتو چاچنن من ناكو مترنش چالن زي ودقرا ودقاي موجعون من فلق سنت شالنج اندمي اقات من بيهو تاچن ولا اچن من ناقوال جن سنتو چاچن ان ايزي من قد من مرد جن اوفتميستيك ستون تسفاس تادرقو جن هلو من اقر سلام من هلو من اقر يكالا من قدو هلو كان نعلم من سلازيه تسفن يوم ليلو شووچن ودتاش زك لما ادرقات موكو كزان بالله فدمو never ever give up machen biyon data qomu data qorru ya sabachutun alama le masakat let teken siru rasachu la invest adirgu qoshasha matraqam ya bota la invest atadirgu qoshasha matraqam ya ndatuno rasachun tabqo kezam balefe you can do it amro allachu biqatu allachu hulu neger allachu mi gollachu mi neger seledet yele malatu na mecharashaw part la ye አድሚራል ማክሬቨን ዩኒቨርሲቲ ኦፍ ቴክሳስ የሰጠው የኮመንስመንት ስፒች አለ ዩቲዩብ ላይ ታገኙታላችሁ መጨረሻ ላይ ያለ መጽሐፉ ላይ እሱን ሪቪው ማድረግ አይጠበቅብኝ ጀስት ዩቲዩብ ላይ ዩት በጣም በዛ ምክንያት ነው መጽሐፉ ነው የጻፈው ይሄን ይመስላል የዛሬው ጨዋታችን መጽሐፉን ጨርሰናል ታንክ ዩ ሶ ማች አመሰግናለሁ ሁላችሁን ከልቤ ማረም ታንክ ዩ